سلام سلام تينا يستلن ود يا قناة لاتشم بيتسابوتش زارين باريس باريف دس بميل برانك تامر لسانال ودا برانكو كمك باتاتشم بفيتكن عندي شبر يمي أشلم تياك إذا نلاتشم متنال مره هاتشن لاستاوكنا ودا شلماتون قبالنا عارف أنا ديف بالالون أنا بيتي بكتر سميس ساكيتو عم بالتو كلا ساكيتو هذا سيال زاري دس ميل برانكنو إذا لاتشم متاتشم دوم مسانا مسراو برانكون ወደ ፕራንኩ ከመቋታችን በፊት ለናንተ 1000 ብር የሚያሸልም ጥያቄ ይዘንላችሁ ነው የመጣነው። ጥያቄው ምንድነው? በረሃ የማይገኝበት ብቻኛ አህጉር ማን ትባላለች? ኤ አውሮፓ፣ ቢ አሜሪካ፣ ሲ ካናዳ፣ ዲ ጀርመን። መልሱን ኮሜንት ከስር ኮሜንት ላይ አስቀምጡልን። በትክክል ለመለሰ ሰው 1000 ብር እንሸልማለን። አዎ ትራንስፈር እናረጋለን ማለት ነው። የዛሬው ፕራንካችን ምን አይነት ነው? የዛሬው ፕራንክ አይኔ ውስጥ አፈር ገባ በማለት ወንዶችን አውጡልኝ ብዬ ሳያስቡት ጉንጫቸውን መሳም ነው። እና ምን አይነት ሪአክሽን እንደሚያሳዩ ምን እንደሚሉ እናያለን እስቲ። አዎ እንግዲህ በመንገደኛ የሚመጣውን ሰው ያስቆመች አይኔ ውስጥ ገባብኝ ምናምን አዋራ እንደዛ ነው። አዋ ገባልኝ ገባብኝ ገባልኝ ነው ገባብኝ ገባብኝ ስላቸዋለች። እና ያው እናንተን ዘናፈታ ለማድረግ ነው ይሄንን ቪዲዮ ይዘንላችሁ የመጣ ነው። ከዛ በኋላ ያው ሊያወጣላት ካይኗ ውስጥ ፍሊላ ሲል ስሙአለች ማለት ነው። ያው ምኑ ጋር ነው ምሰሙ እንዳይሉ እንጂ ያው ጉንጩና ሚሆነው ለዛሬ ጉንጩ ነው ያለን እናስተካክላለን። በዛው እንግዲህ ደጋግማ ለሳም ትለዋለች ካንፈሩ ምናም ትለዋለች። ከዛ ይሄ ያው ሰውዩ ምንድነው የሚለውን እናያለን። ያ በዛው እንግዲህ ያ انا ብዙ ነገር ይፈጠራል ብለን እናስባለን። ምን ይፈጠራል ብለሽ ግን ታስቢያለሽ? ካንፈሩንም ልስም ትችያለሽ ግን ምን የሚሉሽ ይመስልሻል? እኔ እንጃ እሱን አብረን ምን ነው ይሆናል እኔ አሁን ላይ መገመት አልችልም። ብቻ አብረን እንይ እስቲ ግን ብቻ እንይ እስቲ አንለ ወደብ ሁለት ካፕሎች እየመጡ ነው እና ልጁን እጄ አይኔ ውስጥ አፈር ገባብኝ ይለዋል። ከዛ ስሜው ልጅቷ ምን እንደምትል ምን እንደሚፈጠር እንግዲህ አብረና ያለን እንግዲህ እየመጡ ነው እስቲ ምን እንደሚፈጠር እና ያለን። አውይ አባት አንዴ አይኔ ውስጥ አፈር ገባብኝ ማለት ነው። ስበያ ስበያ ያሞል ገለጣ አርገንሽ ገለጣ አርገንሽ ገለጥ ቆይ አይኔ ውስጥ እኮ አፈር ገብቶብኝ አይንሽን ቀስ ብለሽ ገለጫ ያማል። አረ እዚ ሲም ሻሉት ይላል ነው ቆይ ምን ያለው ሰው እንደሆነ ምን አይደለም ቆይ ምን ትከራለ ቢያውጣልኝ ምን ችግር አለ?
ምን ተሰማሽ? መጥፎ ስሜት ነበር የተሰማኝ ምክንያቱም አብረን ይሄድን ያወራ ነበር መጥፎ ስሜት ግን እኔ እንጃ አይሰራም እናንተ ማየውን ነገር ነው እንደ አረባክ ይወጅል አሁን እኔ እንደዚህ አይነት ፍራንክ አረ ታይታ ይታወቅም አንተ ሌላ ነገር እኮ ነው ይመስለኝ ይላል ብቻ ግን በቃ አንቺ ከባድ ሰው ነሽ ምስሙ መስሎት ነበር ደስ ብሎህ ነበር እውነት ለመናገር አራውንም እንዳትጣሉ ግን እንዴት ነው በጣም አላነርኩሽ በጣም ተናድጃለሁ ምክንያቱም ፍቅረኛዬ ንሷ እንዴ ስትሰማው አረ ብቻ ከባድ ነው ከባድ ነው አስበዘንሽው ብያ ነበረሽው ማልቋል ብዬ ነው ቀረጻው አይ ብቻ ከባድ ናችሁ ብቻ ግን ይመቻችሁ አሁን ውድ ተመልካቾቻችን እንግዲህ አሁን ደግሞ አንድ ወጣት እየመጣ ነው ወደኛ እስቲ እሱ ደግሞ ምን እንደሚል እናያለን አሁን እንደውም ይሄኛው ለየት ባለ መንገድ አብረን ደር ምናምን ብዬ እስቲ ምን እንደሚል ምናምን እስቲ እናያለን ማለት ነው ናና እስቲ ቶሎ ተራመድ እየመጣ ነው እንግዲህ እንደምታየው አባት አንዲ አይን ውስጥ አፈር ገብቶልኝ ነው አይን ውስጥ አፈር ገብቶ ነው ታውጣልኛለህ ቺይ ኢሎ ራምሻል ምን ችግር አለው ቺይ አራስ ሳካብ ዳባቱ ምን ችግር አለው ቺይ ብርቀና ለይ ምን ኢሎ ራምሻል ለኛ አይደለሽም ተስም ያላቅም አልክ ምን ችግር አለው እንደውም አብረን ዛሬ እንዋል እሁድም አይደል ፈታ እንበል አብረን እንናል አጭር በይልኝ እንዴ አራባስ አራስ ተረጋጋ ካሜራ ነው ካሜራ ነው አባ ተረጋጋ ለካሜራ ነው ፍራንክ ነው አረ አማጫል አረ ተረጋጋ አባ አረ ማካበድ በዚህ ዘመን እንደዚህ እንደር የሚል ሰው አግኝታክ ነው አረ ተየምን እንደር ነው በዚህ ሰዓት ምን ችግር አለ በሆነበት ሰዓት እንደርትኛል አረ ኖርማል ነው አካበድክ አረ እንዴ እንግዲህ ተመልካቾቻችን ይሄኛው ደግሞ እንደምታዩት በጣም አካበደ አይናፋር ነው መሰለኝ እሺ እና ምን ተሰማክ ያው እኔ ያው ስጠይቅኝ ያው የሚያማት ልጅ ምናምን ያሰብኩት ታውቃለህ አላ በቃ ለመታት እንዱላ ነበር እና በጣም አናዳኝ ነበር ያው እንግዲህ ፍራንክ ነው ብላኛለች እሺ አባት ምንድን እንደተሰማክ ብትነግረን ደስ ይለናል ያው በቃ መጀመሪያ እፍበልልኝ ብላ ያው ስስመኝ በቃ የሆነ እብድ ብዬ ነው ያሰብኳት ታቀላችሁ በቃ አላ ወጂ ነበር ወላ ለመታቱላ ነበር ያው ብቻ ገር በቃ ይመቻችሁ ይመችሽ ብራለ ዋናውስ እሺ እናመሰግናለን